ማርያም ደም ረብሽ ቆይ ማርያም መልሰጥ ስልኩ መልሰ በቃ ተደብቀህ ነው የሚሆን ባይሆን ተደብቀህ ልታይ ነው ስንተኛ ነው እንደውላለሁ ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ የኛ ቻናል ቤተሰቦች? እኔ በጣም ደህና እግዚአብሔር ይመስገን። እንዴት ነው የምንሰራችሁ ቪዲዮዎች እየተመቻችሁ ነው? ተስፋ እናደርጋለን። ለምትሰጡን ከሀሳብ አስተያየት ከልብ እናመሰግናለን። ዛሬም ብቻዬን እዛው ክላስ ውስጥ ዛሬ እንደምመጣ አትሉኝ። ፕራንክ ነው ፕራንክ ይላል። ዛሬም ግን ፕራንክ ማድረገው ሙሉ ቤተሰብ ማንም ሰው ማለት ነው። ምንድነው ማረገው ግን ዛሬ ትንሽ እንዳይደብራችሁ ሰው ልሳደብ ነው። ደደብ ድንጋይ ምናምን ትብደ ምናምን ብቻ መጥፎ ቃላቶች ልናገር ነው። እንዴት መሰላችሁ? የሆነ ሰው ሴት አድርጌያለሁ፣ አዘጋጅቻለሁ። ወደ እኔ ስልክ ይደውልና ይጮሃል፣ ይሳደባል። ወንድን አላማጣ አደል ያለሁት? ወንድን አላማጣ ረግጥ ከታደል አጠፋሃለሁ ምናምን ብቻ ይፎክራል። እኔ ደግሞ መጀመሪያ በተረጋጋ መንፈስ ላናግረው ሞክላለሁ። እምቢ ስል ጊዜ እኔም ወደ ስድብና ዛቻ እገባለሁ ማለት ነው። ከዛ የት ነህ የት ለን እንባባል እና ሰፈር ሬድ ጣቢያ የሚባለው ሰፈር ሬድ ጣቢያ ላይ ውጣ፣ ወንድ ኮንክ ዛኔ ውጣ ምናምን በቃ ብዙ ፉከራ ይፎክራል። ልወጣ ነው ልን ነው ልውሄድ ነው ልን ነው እና አስባችሁታል ቤተሰብ? በጣም ምን እንዴት እንደሚችል አላውቅም። አዮብ አደርገዋል እግዚአብሔር ነው ምላቸው። ግን በስዶ ምናም እንዳትቀየሙ ገብታችሁ ላ እኔ ማጉል ስሜት ያሆንክ ብዬ መሳደብ ስለሚጠበቅብኝ እንዲያምኑ ማድረግ ስለሚጠበቅብኝ፣ ስለዚህ በዚህ እንደማይደብራችሁ ተስፋ አደርጋለሁ እና ስልክ የሚደውለው ልጅም ጨዋታው እንደሚጫወት ባለሙሉ ተስፋ ነው። ነው ውድ የኛ ቻናል ቤተሰቦች ለምታደርጉልን ሀሳብ አስተያየት፣ ለምትሰጡን ሀሳብ አስተያየት በጣም አመሰግናለሁ። አሁንም ቪዲዮ ከመጀመሩ በፊት ላይክ ግጩኝና አበረታቱኝ። ወዳቸዋለሁ። ይመቻችሁ። ቆይ ፎቶ ላነሳብህ ነው ካሜራ አለሽ ነው የእንትን ስልክ ነው ያላንተ እሰራልሃለሁ እገልሃለሁ። እኔ እገልህ የለን ኧረ እኔ እገልሃለሁ። ስትጀምር እገልሃለሁ እያልክ እንዴት ነው እናገናኝ የምችለው? እንዴት አለ ማለት ነው ያለው ማለት? ኧረ እኔ ራሴ እገልሃለሁ። ሄሎ አቤት። ማን ነው? አላማጣ ልጅ እኮ ነው የረገጥኩት። ታዲያ አሳያለሁ እና አላማጣ ልጅ እኮ ወጣ ብላ አጠብቀኝ። ሬዲዮ ጣቢያ አለሁ እና ብቅ በል ወልድ እኮ። ኧረ እባክህ መሳሪያ ይዘህ እየጠበቀኝ ነው እንዴ? አንተ እኔ ስታይኝ ድፎ ዳቦ መስላለሁ እንዴ? ማነ እንደዛ ነገር ብዙ ጊዜ ታክሻል። ድምፅህን ቀይረህ ነው በትክክል ድምፅህ ታወራኛለህ? ብዙ ጊዜ
ይዘዋሉ። አሁን እገልሃለሁ እያሉ እገልሃለሁ። ወንድ ከሆንክ ወጣ ብላ አሁን ሩዝ ተጋዳለ በልቻ ፋራ ነው ቻ ወደው ተቀልሽ ዝም ትርኮለራለ ሌለኝ መርሰ ትርኮለራለ ታርብ ቢሚታው ነው ከዛስ ምን እንደም ተሰይ ዘመን እንደሆነ ታያሉ። ድፋሉ አስመራት ያለ ማለት ድፎ ዳቦ እንድፋ ደደብ እንደዳሉ ነው እንደሳሉ ግን ለምን ደምገለኝ? ቆይ ማነህ? ምን አርገህ ነው? አውቀኛል ግን ማን ብለህ ነው የደወልከው? ሲጀምር የስልክ ተጠቅሚ ብታቀለ አላውቅም። ማን ነው የሙልጌታ ነው ብለህ የሰጠህ? ሙልጌታ አንተ ነህ? እኔ ማ ሙልጌታ ነኝ? ማን ሰጠ ስልክ? ይሄን ስልክ በእኔ ስም አልወጣ ነው። ሙልጌታ ማን ነው? አይደለ ማን ስም ማን ነው? ምንድን ነው ታዲያ? ዝም ብሎ ከመሀል ደ ሙልጌታ ብሎ እንደዚህ አለ። ስማ፣ ሄሎ፣ የት ነህ? ከምሬ ነው ከመጣሁ ካጣሁ ግን ቦቅባቃ ተደብቀህ ነው የሚሆን ባይሆን ተደብቀህ ልታይ ነው አይደለ? ማነው ታዲያ በገዛ ገር እና ምንድን ነው አይደል? ለማን ስለሆነ እሱ እንደዚህ እንትን የሚለው ወሰብ ማርያም ላ እመጣልሃለሁ ማርያም፣ እመጣልሃለሁ። እዛ ጠብቀኝ። ቆይ አይደለም እስኪ አሁን እኮ አንዱ ነው አይደለም። እንደዚህ አይነት ቀዳለን ስልኩን ትልኩልናለሽ እንጂ አለ እንደ አይደለም። አበገዛ ገር ታዲያ ትገባታለህ ትወጣታለህ ይለኛል። መማር ማን ነው አይደለም ትገባታለህ ትወጣታለህ። ግን ያጋ አለ ማታ ቤት እኮ ያለው እሱ እንደዚህ ሲል አንተ ልትገል ልትይ ማለት ነው። ነገር ሲያው ማነው ምንም አላከበድኩም። ስንተኛ ነው የምደውላለው? ይደውል ነገር ባዝም እናንተ ጋር ነው ወክ እናንተ በዛ አርጋችሁ አይ እነሱ ቤታችሁ ሄዱ። ማርያም ቁልፉን አንጂ ማታ ዞሮ ዞሮ ነው ምንም ነገር እኮ አይፈጠር መሆናችሁ እንጂ እሺ ምንድን ነው የፈለግሽው? ሄይ ብራዘር፣ አንተ እንደው እንደዚህ ሆንክ እንትን ይላል። ትናንትና መጣሁ አንድ እንትን እኮ ነው የሚሆነው። አንቺ ማዘን ብለሽ እናንተ ትሄዱ አይደለ? ስለዚህ እናንተ ሸኝቼ እመልሳለሁ፣ እደውልለታለሁ። ማን የረበሽ? ሄዶ ወደ እንትን ማን ረበሽ አንተን? እንግዲህ ቤተሰቦቻችን እዚህ ጋር ትንሽ በሚያናድ ሁኔታ ፕራንኩ ከነቁብኝ በኋላ ካሜራውን ሄጄ ሳየው ቪዲዮ በራሱ ጊዜ አቁሞ ነበር። በጣም ነበር የተናደድኩትኝ። ብቻ ግን ትንሽ በጣም ደስ የሚል ፓርት ነበረው እዛ አካባቢ፣ ምክንያቱም እሄዳለሁ ምናምን ጠበ ያለበት ፓርት ነበር። አዝናለሁ።
ሰላም፣ እንዴት ናችሁ? ውዴኛ ቻናል ተከታታዮች፣ ፍራንኩን እንደምታዩት ምንም አይልም። በጣም አሪፍ ነበር፣ ግን የሚያስጠላ ሁኔታ ካሜራውን ራሱ አቋርጧል። ሰኒ ደግሞ ነጊ ልጅ ግን እኔም ነገር ልመጣ ነበር እኮ በሩን ቆልፎ ቢቆረ ቆልፉንማ ይቆልፉታል እያላሰብኩምና ማርያም ስለ ባንገራግር መውጣት ስለማልችል ቁጭ እየማውራት ጀመርኩ። ቀውት ታረጉ ስነሳ ማይቺ ሰኒን ትበር ቤት ዘጋች ነው ከቆለፈች ደግሞ ብነሳ ቁጭ ብል በመስኮት አለቀ ግን ያረጋለሁ ወይ ቶ በቃ ለማንኛውም አመሰግናለሁ። ይመች ብለዘር ደውላል ይመቻችሁ።